ሰላም በያላችሁበት የጂኦስ ስፓሻል ቲዩብ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ለአራተኛ ዓመት የጂኦግራፊና አካባቢ ጥናት ተማሪዎች ለኤግዚት ኤግዛም ወይም ለመውጫ ፈተና የሚያዘጋጃችሁን የተለያዩ ጥያቄዎችን በተከታታይ እየሰራን እንዳለን ይታወቃል። ዛሬም በክፍል 4 ከወልዲያ ዩኒቨርሲቲ የተገኙ ጥያቄዎችን ከጥያቄ ቁጥር 101 እስከ ጥያቄ 130 በጂአይኤስ ሪሞት ሴንሲንግ እና ማፕ ሪዲንግ ዙሪያ ያሉትን ጥያቄዎች እንሰራለን። ይህን ጥያቄ ላደረሰኝ ለወንድም ደረጀ ምስጋና የላቀ ነው። እንግዲህ ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ እንድታደርጉ በትህትና ጠይቃለሁ። ከዛ በተጨማሪ ልበቀና የሆናችሁት ወንድሞች ይህን የዩቲዩብ ቻናል ለማሳደግ ቪዲዮውን ለሌሎች እንድትጋብዙና ሰብስክራይብ እንድታደርጉ በትህትና ጠይቃለሁ። ዛሬም እንደተለመደው GIS remote sensing and map reading, it is my favorite, and I will give you a detailed explanation about GIS remote sensing and map reading as well. Let's go. Question number 101. One of the following is not the main functions of GIS software. ከሚከተሉት አማራጮች መካከል የጂአይኤስ ሶፍትዌር አበይት ተግባር ያልሆነው የትኛው ነው የሚል ነው። እንግዲህ የጂአይኤስ ሶፍትዌር አራት ኮምፖነንቶች አሉት። አንደኛው አርክ ማፕ ነው። አርክ ማፕ ማፖችን ለመስራት የሚያገለግል ኮምፖነንት ነው። ሁለተኛው አርክ ካታሎግ ነው። አርክ ካታሎግ ደግሞ ስፓሻል ዴታን ማኔጅ ለማድረግ ኤዲት ለማድረግ ኤክስፕሎር ለማድረግ የምንጠቀምበት የጂአይኤስ ክፍል ነው። ሶስተኛው አርክ ቱልቦክስ ይባላል። አርክ ቱልቦክስ ማለት ደግሞ የተለያዩ የስፓሻል ዴታዎችን አናሊሲስ ለመስራት የምንጠቀምባቸው መሳሪያዎች የሚገኙበት ኮምፖነንት ነው። የመጨረሻው አርክሲን የሚባለው ነው። ይሄ ለቪዥዋላይዜሽን የሚያገለግል ነው። ስለዚህ ስለ ጂአይኤስ ሶፍትዌር ተግባር ያልሆነው የትኛው ነው የሚለው አማራጮቹን እኔ tools for entering, storing, analyzing, displaying the geographic data or information. የጂአይኤስ ሶፍትዌር በተለያየ መንገድ ከተለያየ ቦታ ያገኘናቸውን መረጃዎች ወደ ኮምፒውተራችን ሲስተም ለማስገባት ስቶር ለማድረግ ለማከማቸት ስቶር ለማድረግ ጂኦዴታቤዝ እንጠቀማለን። ጂኦዴታቤዝን በተመለከተ ደግሞ ሶስት አይነት ጂኦዴታቤዝ አለ። ፋይል ጂኦዴታቤዝ፣ ፐርሰናል ጂኦዴታቤዝ እና ኢንተርፕራይዝ ጂኦዴታቤዝ ወይም አርክሴድ ጂኦዴታቤዝ ይባላል። ይህ ጂኦዴታቤዝ ስቶር ለማድረግ ያገለግላል። አናሊሲስ ለመስራት ስፓሻል አናሊሲስ ለመስራት ያገለግላል። ዲስፕሌይ ለማድረግ ወይም ቪዥዋላይዝ ለማድረግ ያገለግላል። ስለዚህ ይሄ ትክክል ነው። ቢ ቱልስ ዛት ክሬት ዲጂታል ማፕ ፎር አናሊሲስ፣ ይሄም ዲጂታል ማፕን ለመስራት አርክጂአይኤስ ያገለግላል። ይሄም ትክክል ነው። ሲ ዳታቤዝ ማኔጅመንት ሲስተም ቱ ስቶር ሪትራይቭ ኤንድ አፕዴት ዴታ፣ ቅድም እንደነገርኳችሁ ጂኦዴታቤዝ የሚባል ኮንሰፕት አለ። ስለዚህ ጂኦዴታቤዝ ላይ ሆነን ያስቀመጥነው መረጃ ሪትራይቭ ለማድረግ አፕዴት ለማድረግ ያገለግላል። ይህም ትክክል ነው። ዲ ሰርቭ አስ ፊዚካል ኮምፖነንት ኦፍ ኢንፑት አውትፑት ኤለመንት፣ ይሄኛው ፊዚካል ኮምፖነንት አይደለም ማለት ነው። ስለዚህ ይሄኛው ሊሆን አይችልም። ፊዚካል ኮምፖነንት የምንለው የኢንፑት ዲቫይስ እና አውትፑት ዲቫይስ የምንላቸዋለን። ዳታን ወደ ኮምፒውተራችን የምናስገባበት የምናስወጣበት አለ። ስለዚህ መልሱ ዲ ነው። ጥያቄ ቁጥር 102 one of the following is not categorized under input device. ኢንፑት ዲቫይስ ማለት ስፓሻል ዴታችንን ወይም መረጃችንን እያንዳንዱ ጂኦግራፊክ የሆነ መረጃ ወደ ኮምፒውተራችን ስናስገባ የምንጠቀምበት ኢንፑት ዲቫይስ ይባላል። ኮምፖነንትስ ኦፍ ጂአይኤስ እንደምታውቁት ወደ 5-6 የሚደርሱ ናቸው። አንደኛው ሃርድዌር ነው። ሃርድዌር ደግሞ ኢንፑት ዲቫይስ እና አውትፑት ዲቫይስ ተብሎ ሊከፈል ይችላል። ስለዚህ ከሚከተሉት አማራጮች መካከል ኢንፑት ዲቫይስ ያልሆነው የቱ ነው ይላል። ፕሮጀክተር፣ ይሄኛው አይደለም። ፕሮጀክተር ማለት ፕሮጀክት የምናደርግበት ነው። ማውስ ማለት ደግሞ ከርሰራችንን የምናንቀሳቀስበት ነው። ስካን የምናደርግበት ነው። ዲጂታይዝ የምናደርግበት ነው ማለት ነው። ስለዚህ ዲጂታይዝ ስናደርግ ወደ ኮምፒውተር እናስገብታለን። ስካን ስናደርግ ሃርድ ኮፒ ማፕ ወደ ኮምፒውተር እናስገባለን። ማውስን በመጠቀም ደግሞ የተለያዩ መረጃዎችን ወደ ኮምፒውተራችን ማስገባት እንችላለን። ስለዚህ ኢንፑት ዲቫይስ ያልሆነው ፕሮጀክተር ነው።
Question 103. Which one of the following components of GIS considered as the most important but typically the most costly and time-consuming element of any GIS project? As far as this question is concerned, we have different kinds of components of GIS. Among those, the first one is hardware, the second one is software, the third one is data, the fourth one is a procedure. All these are components of GIS. Among this, the time-consuming, costly, and the most crucial element of components of GIS is data. ሶ ጥያቄው የሚለው ከሚከተሉት አማራጮች መካከል የጂአይኤስ ኮምፖነንት ሆኖ ነገር ግን ከፍተኛ ገንዘብ ጊዜና ጉልበት የሚጠይቀው የትኛው ነው ይላል። ፒፕል ማለት አንዱ የኮምፖነንት ኦፍ ጂአይኤስ ነው። ፒፕል ማለት ሶፍትዌርን የሚያበለጽጉ ሰዎች አሉ። ከዛ በተጨማሪ ደግሞ ሶፍትዌሩን የሚጠቀሙ ሰዎች አሉ። ስለዚህ ፒፕልን በዚህ በሁለት መንገድ መክፈል ይቻላል። ሁለተኛ ኔትወርክ ነው። ኔትወርክ ማለት ደግሞ እነዚህ ሃርድዌር፣ ሶፍትዌር እና ፕሮሲጀሩን በመከተል ስንጠቀም ኮምፒውተር ኔትወርኪንግ ያስፈልጋል። ዴታ የጂኦግራፊክ ዴታ ነው። የጂኦግራፊክ ዴታ ደግሞ ስፓሻል እና አትሪቢዩት ዴታ፣ ቬክተር ኤንድ ራስተር እያልን ልንጠራ እንችላለን። ሃርድዌር የምንለው ደግሞ የኮምፒውተራችን የሃርድዌር ክፍል ነው። ስለዚህ መልሱ ሲ ነው። Question number 104. One of the following is true about geographic phenomena and its representation. Geographic phenomena means any geographic object which is found on the surface and it can be named and it can have certain location. ስለዚህ ከሚከተሉት አማራጮች መካከል የጂኦግራፊክ ፌኖሜና የሆነው እና ስለ ጂኦግራፊክ ፌኖሜና ትክክል የሆነው አማራጭ የትኛው ነው የሚለው ኤ ጂኦግራፊክ ፊልድ is a geographic phenomena that have a value everywhere in the study area. Yes, geographic objects are not present everywhere in the study area but somehow sparsely populate. C. Spatial boundaries among geographic objects often identified by fuzzy boundary. D. We usually do not study geographic objects in isolation. So እንግዲህ እነዚህን አንድ በአንድ ስናይ አንደኛው geographic field is a geographic phenomena that have a value everywhere in the study area የሚለው geographic object ካለ የራሱ የሆነ value አለው። ራስተር ከሆነ ዲኤን value ይኖረዋል። አትሪቢዩትም ከሆነ የራሱ የሆነ መገለጫ መረጃዎች ይኖሩታል። Geographic objects are not present everywhere in the study area but somehow sparsely populate. ይሄኛው ሊሆን አይችልም ማለት ነው። ይሄ ሊሆን አይችልም ምክንያቱም geographic is not present everywhere ነው የሚለው in the study area but somehow sparsely populate. This is not the characteristics of geographic phenomena. Spatial boundaries among geographic objects often identified by fuzzy boundary. እንግዲህ በመሬት ላይ ያሉ ጂኦግራፊክ ኦብጀክቶች ኮንቲኒየስ ፊቸር ከሆኑ ፈዚ ባውንደሪ ነው የሚኖራቸው። ዲስክሪት ከሆኑ ደግሞ የራሳቸው የሆነ ባውንደሪ ይኖራቸዋል ማለት ነው። D. We usually do not study geographic objects in isolation የሚለው ይህም ጂኦግራፊክ ኦብጀክቶችን ለብቻው ነጥሎ ማጥናት አይቻልም የሚል እንትን ነው። ስለዚህ ቢ ይሆናል መልሱ። ጥያቄ ቁጥር 105. One of the following is wrong statement about data model. As far as the data model is concerned, we have two types of data model. The first one is raster data model and the second one is vector data model. Raster data model is represented by pixel element or picture element with a cell, and raster data model helps to represent continuous features like topographic aspect, rainfall, humidity, temperature and the like. Whereas vector data model is a model that helps to represent discrete objects which have distinct boundary on a certain geographic area.
and it can be represented by point, line and polygon። ስለዚህ እንግዲህ ዴታ ሞዴልን በተመለከተ ሁለት አይነት ዴታ ሞዴል አለን። ራስተር ዴታ ሞዴል ብለን የምንጠራው ኮንቲኒየስ ፊቸር የሆኑትን መሬት ላይ ያሉ የራሳቸው የሆነ ልዩ ባውንደሪ ወይ ወሰን የሌላቸው፣ ለምሳሌ አልቲቲዩድ ዲስክሪት ባውንደሪ የለውም፣ ሙቀት ዲስክሪት ባውንደሪ የለውም፣ ቴምፕሬቸር እንደዚህ ዲስክሪት ባውንደሪ አይደሉም። እነዚህ ኮንቲኒየስ የሆኑ ፊቸሮች ናቸው። ስለዚህ ኮንቲኒየስ የሆኑ ፊቸሮችን ሪፕሬዘንት የምናደርገው በራስተር ዴታ ሞዴል ነው። ቬክተር ዴታ ሞዴል ብለን የምንጠራው ደግሞ ባውንደሪ ያላቸውን፣ ለምሳሌ የክልል ባውንደሪ ሊሆን ይችላል፣ የእርሻ ወሰን ሊሆን ይችላል፣ ብቻ ዲስክሪት የሆነ ወሰን ያላቸውን ነገሮች ሪፕሬዘንት የምናደርግ ከሆነ ቬክተር እንጠቀማለን። ቬክተርን ደግሞ በሶስት መወከል እንችላለን። አንደኛው ፖይንት፣ ፖሊገን እና ላይን ብለን ሊኒየር ኦብጀክት መንገዶችን ሪቨር በሊኒየር ኦብጀክት ወይም በመስመር እንደሚወከሉ ይታወቃል። ኤሪያ ያላቸውም በፖሊገን። ስለዚህ ከሚከተሉት አማራጮች መካከል ስለ ዴታ ሞዴል ትክክል ያልሆነው የትኛው ነው? A. Vector data represent by point, line and polygon. Yes. Vector models are useful for storing data that has discrete boundary. ይህም ትክክል ነው። C. Raster data models are the natural means of representing continuous spatial feature. ይህም ትክክል ነው። Linear object is often represented by raster data model. ይሄ ሊሆን አይችልም። ስለዚህ መልሱ D ነው። Okay, question 106. One of the following is true about coordinate system. As far as coordinate reference system is concerned, this concept is generated from map projection. As you know, map projection is a systematic and mathematical transformation of three-dimensional object to two-dimensional object. That means the transformation of globe to a sheet of paper. So we have two types of coordinate system mainly related to spatial data. The first one is geographic coordinate system, which is manifested or indicated by decimal degree or degree millisecond, and the projected coordinate system, which is measured in terms of UTM or universal transverse mercator, and the unit is meter. ፕሮጀክሽን ማለት ኮኦርዲኔት ሲስተም ማለት የሚለው ኮንሴፕት የመጣው ከማፕ ፕሮጀክሽን ነው። ማፕ ፕሮጀክሽን ማለት ስሪ ዳይሜንሽናል የሆነውን ሉል ወደ ቱ ዳይሜንሽናል ወይም ወደ ወረቀት የመቀየር ሂደት ነው። ስለዚህ ካሉት አማራጮች መካከል ስለ ኮኦርዲኔት ሲስተም ትክክል የሆነውን አይደንቲፋይ እናደርጋለን። A spatial reference is a series of parameters that define coordinate system and other spatial properties for each data set in geodatabase. B. The data set for the same area and in the same geodatabase use common spatial reference definition. C. Projection and transformation may not have significant impact for spatial geodatabase. D. Geographic information system use spatially referenced data. ስለዚህ ይሄኛው ትክክል ነው። ጂኦግራፊክ ኢንፎርሜሽን ሲስተም ሁልጊዜ ስፓሻሊ ሪፈረንስድ የሆነ መረጃ መያዝ አለበት። ይሄኛው ፕሮጀክሽን ኤንድ ትራንስፎርሜሽን ሜይ ኖት ሃቭ ሲግኒፊካንት ኢምፓክትስ ኦን ስፓሻል ጂኦ ዴታቤዝ የሚለው ፕሮጀክሽን እና ትራንስፎርሜሽን የራሱ የሆነ ኢምፓክት አለው። ስለዚህ ኖት ሃቭ የሚለው ትክክል አይደለም። ይሄኛው ዴታቤዝ ፎር ዘ ሴም ኤሪያ ኢን ዘ ሴም ጂኦ ዴታቤዝ፣ በአንድ ጂኦ ዴታቤዝ ውስጥ ያሉ መረጃዎች አንድ አይነት ጂኦግራፊክ አንድ አይነት ኮኦርዲኔት ሲስተም ቢኖራቸው ጥሩ ነው። ነገር ግን ሁልጊዜ አንድ አይነት ይኖራቸው ደግሞ ላይባል ይችላል። ምክንያቱም የተለያየ ሰው በተለያየ የፕሮጀክሽን ሲስተም መረጃዎችን ሊሰበስብ ስለሚችል ማለት ነው። ስለዚህ ሲምፕሊ መልሱ ዲ ነው። Question 107. Assume you want to model the spread of Waldia urban sprawl based on the population and housing data from the last 10 years and predict where the age of the urban region will be in the year 2030. From this assumption, what capability of GeEs indicators or spatial question GeEs solve? ጥያቄው ሲምፕል ነው። ወልዲያ ላይ ያለውን የከተማዎች መስፋፋት ካሁን ካለው የህዝብ ቁጥርና የቤቶች ቁጥር አንጻር ይህን መሰረት በማድረግ በ2030 ዓመተ ምህረት የወልዲያ ከተማን የከተማ ስፋት ፕሪዲክት ለማድረግ ምን አይነት የጂአይኤስ ሶሉሽን መጠቀም እንችላለን የሚል ነው። አንደኛው ኤ ፓተርን፣ ቢ ትሬንድ፣ ዲ ሞዴሊንግ
ሲ ሞዴሊንግ፣ ዲ ሎኬሽን። ይሄ ሲምፕል ነው፣ ሞዴሊንግ ነው የምንጠቀመው። ስፓሻል ሞዴሊንግ ተጠቅመን ፕሬዲክት ማድረግ ይቻላል። ሶ ዲ አንሰር ኢዝ ሞዴሊንግ ሲ። ጥያቄ ቁጥር 108 one of the following is true about raster data። ከሚከተሉት አማራጮች መካከል ስለ ራስተር መረጃ ትክክል የሆነው ምንድነው? ራስተር ማለት ቅድም እንደነገርኳችሁ በፒክሰል ኤሌመንት ወይም ኮንቲኒየስ ፊቸርን ሪፕሬዘንት የምናደርግበት የዴታ ሴት አይነት ነው ብያችኋለሁ። it is a presentation of geographic data where a real world is divided into an array of cells that are usually square but sometimes rectangular። ይሄ ትክክል ነው። ስለዚህ ፒክቸር ኤሌመንት ያልኳችሁ ሴሎች ናቸው። ሴሎቹ ደግሞ ሪዞሉሽን አላቸው። እነዚህ ሪዞሉሽን አንዷ ሴል ምን ያክል በምን ያክል ትሆናለች የሚለውን የሚያሳይ ነው። B. The cell are sometimes called pixel which is preferred named in the area of visualization። ይህም ትክክል ነው። Almost all forms of raster data comes from aerial photographs። ይሄ ትክክል አይደለም። ሁሉም ኦልሞስት ኦል ማለት አብዛኛዎቹ የራስተር ዴታ መረጃዎች ከኤሪያል ፎቶግራፍ ይመጣሉ ነው የሚለው። ኤሪያል ፎቶግራፍ ማለት አውሮፕላን በማብረር ከአየር ላይ ፎቶ ማንሳት ነው። በአሁኑ ጊዜ የተለያዩ ድሮኖች አሉ፣ የተለያዩ ሳተላይት ኢሜጆች አሉ፣ የተለያየ የዴታ ሶርስ ስላለ ሁሉም ኦልሞስት የሚለው ትክክል አይደለም። ኢንቮልቭስ ላርጅ ዴታ ሴት ኤንድ ላርጅ ስቶሬጅ። ራስተር ዴታ ሁልጊዜ ላርጅ ዴታ ሴት ይይዛል፣ ፕላስ ደግሞ ከፍተኛ የሆነ የኮምፒውተር ስቶሬጅ ካፓሲቲ ይጠይቃል ማለት ነው። ስለዚህ መልሱ ሲ ነው። ጥያቄ ቁጥር 109 what capability distinguish GIS from other information system and make it invaluable to a wider range of public and private enterprise for explaining events, predicting outcomes and planning strategies? A. GIS prefer map making and geographic analysis task faster and with more precision sophistication than do traditional manual methods። ይህ ትክክል ነው። እንግዲህ ጂአይኤስን ከሌሎች የዘመኑ ቴክኖሎጂዎች ሁነቶችን በመተንበይ ውጤቶችን በማሳየት እንዲሁም ለእቅድ ስትራቴጂ ለመንደፍ ባለው አስተዋጽኦ ከሌሎች ቴክኖሎጂዎች ምን ልዩ ያደርገዋል ነው የሚለው። ጂአይኤስ ካርታዎችን ቶሎ ለመስራት፣ ስፓሻል አናሊሲስ ለመስራት፣ ፕሪሲሽን ጥራት ያለው ዘመናዊ የሆኑ ስራዎችን ለመስራት ያገለግላል ነው የሚለው። ይህ ትክክል ነው። ቢ ጂአይኤስ ቴክኖሎጂ ኢንተግሬት ኮመን ዴታቤዝ ኦፕሬሽን ዊዝ ዩኒክ ቪዥዋላይዜሽን ኤንድ ጂኦግራፊክ አናሊሲስ ቤኔፊት ኦፈርድ ባይ ማፕስ። ይህም ትክክል ነው። ኢንተግሬት ስፓሻል ኤንድ ነን ስፓሻል ዴታ የስ ጂአይኤስ ስፓሻልም ነን ስፓሻል ዴታ አለው። ነን ስፓሻል የምንለው አትሪቢዩት ዴታው ማለት ነው። ዲ ኦል ሶ ዲ አንሰር ኢዝ ኦል። ጥያቄ ቁጥር 110 one of the following may not be the main functions of GIS። ከሚከተሉት አማራጮች መካከል አንዱ የጂአይኤስ ፋንክሽናሊቲ አይደለም ይላል። ስቶሪንግ ስቶር ያደርጋል፣ መረጃን ስቶር ያደርጋል፣ ማኒፑሌት ያደርጋል፣ ዲስፕሌይ ያደርጋል። ስለዚህ ሁሉም የጂአይኤስ ፋንክሽናሊቲ ስለሆነ መልሱ ዲ ነው። ጥያቄ ቁጥር 111 blank is one of the most widely used reference of ellipsoid። እንግዲህ ኢሊፕሶይድ የምንላቸው የተለያዩ ኢሊፕሶይዶች አሉ። የተለያዩ ሀገሮች የተለያየ ኢሊፕሶይድ ይጠቀማሉ። ኤቨረስት 1830፣ ክላርክ 1866፣ ክላርክ 1880፣ GeEs 1984። so the typical answer is ወርልድ ጂኦዴቲክ ሲስተም ወይም GeEs 1984 የምንለው መልስ ነው። ጥያቄ ቁጥር 112 the origin of coordinate system from where the measurement are made is sphere, datum, ellipsoid, geoid። ሲምፕል ነው፣ ዳተም ነው። ለምሳሌ የኢትዮጵያ ዳተም የምንጠቀመው አዲንዳን ዳተም ነው። አዲንዳን ዞን 37 ለመካከለኛው የኢትዮጵያ ክፍል፣ ወደ ጋምቤላ አካባቢ 36 እንጠቀማለን። ወደ ምስራቁ የሀገራችን ክፍል ወደ ሀረር ስንመጣ ደግሞ አድንዳን ዞን 38 እንጠቀማለን። ስለዚህ ሲምፕሊ ዳተም ነው። አይደንቲፋይ ዘ ትሩ ስቴትመንት፣ ትክክል የሆነውን ትሩ ስቴትመንቱን አውጣ ነው የሚለው። ጂኦግራፊክ ኮኦርዲኔት ሲስተም ኢዝ ኤ ቱ ዳይሜንሽናል ኮኦርዲኔት ሲስተም። ኦኬ geographic coordinate system is two-dimensional coordinate system ይላል።
ቢ ፕላነር ኮኦርዲኔት ሲስተም ኢዝ a 3-dimensional coordinate system። ይሄ አይደለም። ፕላነር ኮኦርዲኔት ሲስተም አፕላይስ ላቲቲዩድ ሎንጊቲዩድ ኤንድ ኤሊፕሶይዳል ሃይት። ይሄ አይደለም። ይሄኛው ጂኦግራፊክ ኮኦርዲኔት ሲስተም ነው። ላቲቲዩድ ሎንጊቲዩድ እና ኤሊፕሶይዳል ሃይት ከተጠቀመ ይሄኛው ጂኦግራፊክ ነው። ስለዚህ የመጀመሪያው 2-dimensional coordinate system የሚለው ፎልስ ነው። ዲ ጂኦግራፊክ ኮኦርዲኔት ሲስተም አፕላይስ ላቲቲዩድ ሎንጊቲዩድ ኤንድ ኤሊፕሶይዳል ሃይት። ስለዚህ መልሱ ዲ ነው። ጥያቄ ቁጥር 114 ኤሪያ ኤክስቴንዲንግ ሜንሊ ኢን ዘ ኢስት ዌስት ዳይሬክሽን ፕሪፈራብሊ አፕላይድ ፎር ዳሽ ፕሮጀክሽን። ኤ ትራንስቨርስ መርኬተር፣ ቢ ላምበርት ኮንፎር ኮኒክ አዝሚታል ሲሊንደሪካል ፕሮጀክሽን። ሲምፕሊ ይሄ ትራንስቨርስ መርኬተር ነው። ምክንያቱም ኢስት ዌስት የሆነው ከግሪኒች ሜሪዲያ ወደ ምስራቅ ያለው ኢስት እንለዋለን፣ ከግሪኒች ሜሪዲያ ወደ ምዕራብ ያለውን ዌስት እንለዋለን ማለት ነው። ላምበርት ኮንፎርማል ፕሮጀክሽን የምንለው ደግሞ የፕሮጀክሽን አይነት ነው። ሲሊንደሪካል ፕሮጀክሽን በምድር ወገብ አካባቢ ያሉ ቦታዎች የምንጠቀምበት ነው። አዝሚታል ፕሮጀክሽን ብለን የምንጠራው ደግሞ በዋልታዎች አካባቢ ያሉ ቦታዎችን በትክክል ፕሮጀክት ለማድረግ የምንጠቀምበት የፕሮጀክሽን አይነት ነው። ጥያቄ ቁጥር 115 ፖይንት ዴታ ሪፕሬዘንትስ ብላንክ ኦን ደ ማፕ። ሬልዌይ፣ ስቴት፣ ሪቨር፣ ማውንቴን ፒክ። ሬልዌይ ሊኒየር ኦብጀክት ስለሆነ በፖይንት ሳይሆን በላይን ነው ሪፕሬዘንት የምናደርገው። ስቴት የምንለው ደግሞ ባውንደሪ ከሆነ አድሚኒስትሬቲቭ ዩኒት ከሆነ በፖሊገን ነው። ሪቨር ላይን ነው የምንጠቀመው። ማውንቴን ፒክ ከሆነ ግን በፖይንት እንጠቀማለን። ስለዚህ መልሱ ዲ ነው። Question number 116 eliminating individuality and reducing details through grouping similar attribute is. This is related with map reading, selection, classification, simplification, symbolization. This is simplification. ጥያቄ ቁጥር 117 which one is quantitative thematic map? ኳንቲቴቲቭ የሚለው ምንድነው? ኳንቲፋይ የምናደርገው በቁጥር የምንገልጸው ነው። ክሮፕ ፕሮዳክሽን ማፕ፣ ጂኦሎጂ ማፕ፣ ሶይል ታይፕ ማፕ፣ ላንድ ዩዝ ላንድ ከቨር ማፕ ይላል። እንግዲህ እንዲህ አይነት ጥያቄዎች አንዳንድ ጊዜ ቬግ የሚሆኑበት ሁኔታ አለ። ቬግ ሲሆኑባችሁ ደግሞ የተሻለው እንትን ማለት አለባችሁ። ለምሳሌ ክሮፕ ፕሮዳክሽን ማፕ ኳንቲቴቲቭ ማፕ ነው፣ ኳንቲፋይ ማድረግ ትችላላችሁ። ጂኦሎጂ ማፕም ኤሪያን ኳንቲፋይ ማድረግ ትችላላችሁ። ምክንያቱም እያንዳንዱ ፒክሰል የራሱ የሆነ ኤሪያ ስላለው እያንዳንዱ ጂኦሎጂካል ዩኒት አይደንቲፋይ በማድረግ ኤሪያውን ካልኩሌት ማድረግ ይቻላል። ሶይል ታይፕንም ኳንቲፋይ ማድረግ ይቻላል። ላንድ ዩዝ ላንድ ከቨር ማፕንም ኳንቲፋይ ማድረግ ይቻላል። ግን እዚህ ጋር ምንድነው የሚለው ቴማቲክ የሚል ነገር ስላለው ቴማቲክ ማለት ሲንግል ዩኒት ስለሆነ ስለዚህ ክሮፕ ፕሮዳክሽን ማፕ የሚለው ኢት ኢዝ ቴማቲክ ማፕ ኤንድ ዊ ካን ኳንቲፋይ ዘ አማውንት ኦፍ ፕሮዳክሽን ኢን ኤ ሰርቴን ጂኦግራፊክ ኤሪያ ኦር ላንድ ሶ ዘ አንሰር ኢዝ ኤ። ጥያቄ ቁጥር 118 ኦን ደ ማፕ ስኬል 1 to 100,000 the distance between A and B on the map is 3 cm. The altitude of a point A is 2000 meter while that of point B is 3000 meter. What is the field distance between point A and point B? እንግዲህ ፊልድ ዲስታንስ ክራውን ፍላይ ዲስታንስ የራሳቸው የሆነ ፎርሙላ አላቸው። ስኬሉ 1 ለ100,000 ቢሆንና በኤና በቢ መካከል ያለው የማፕ ዲስታንስ 3 ሴንቲሜትር ቢሆን እንግዲህ 3 ሴንቲሜትር አንዱ ሴንቲሜትር 100,000 ሴንቲሜትር ከሆነ 3 ሴንቲሜትር ስታደርጉ 3000 ይሄኛው ደግሞ በሁለቱ ዲስታንስ መካከል ያለውን ተቀናንሱና ፊልድ ዲስታንስን መስራት ትችላላችሁ ማለት ነው። ካሉት አማራጮች ይሄን ካልኩሌት ስታደርጉት የሚመጣው 3.23 ኪሎ ሜትር ነው። Question number 119 when the bends of control line are pointing toward the lower ground it represents. የኮንትሮል ላይኑ ፖይንት ወደ ሎወር ግራውንድ ወይም ወደ ዝቅተኛው ቦታ የሚያመላክት ከሆነ ይሄ ቦታ ምን ይባላል ነው? አንደኛው ቪ ሼፕድ ቫሊ አይደለም፣ ጎርጅ ሸለቆ፣ ሰፖር፣ ዲ ዩ ሼፕድ ቫሊ። ስለዚህ እዚህ ጋር ዩ ሼፕድ ኤንድ ቪ ሼፕድ ሊሆን አይችልም። ስለዚህ ሊያምጣጣቸው የሚችለው ጎርጅ እና ሰፖር ነው። ወደ ሎወር ግራውንድ ስለሚል ደግሞ ይሄኛው ጎርጅ ወይም ሸለቆ የሚለው ነው የሚሆነው። ጥያቄ ቁጥር 120 blank is shown by spacing between contour representing hill
ኤ ክሊፍ፣ ቢ ሳድል፣ ሲ ኦቨርሃንጊንግ ክሊፍ፣ ዲ ስካርፕመንት። ስካርፕመንት ማለት ገደል ነው። ኦቨርሃንጊንግ ክሊፍ ማለት ደግሞ ዥው ያለ ገደል ሆኖ አንዳንድ ጊዜ ገደል ሊኖርና ወደ ውስጥ የሚገባ አይነት ገደል ሲሆን የኦቨርሃንጊንግ ክሊፍ እንላለን። ሳድል ማለት ደግሞ ኮርቻማ የሆነ ገጸ ምድር ማለት ነው። ይሄ ማለት ደግሞ በሁለቱ ከፍተኛ ቦታዎች ሆኖ መካከል ላይ ያለው ልክ እንደ ኮርቻ ዝቅ ያለ ቦታ ከሆነ ሳድል ይባላል። ኤ ላይ ክሊፍ ነው። ክሊፍም ገደል ነው ማለት ነው። ስለዚህ እዚህ ጋር ስካርፕመንት ገደል ነው፣ ክሊፍም ኦቨርሃንጊንግ ክሊፍም ገደል ነው፣ ይሄኛውም ክሊፍ ገደል ነው ማለት ነው። ሲምፕሊ ምርጫዎቹን በማየት ራሱ መልሱን አይደንቲፋይ ማድረግ ይቻላል። ስለዚህ ይሄኛው ሳድል ነው። One of the following considered as a major regions of interest in satellite remote sensing images: A. Visible and reflected infrared image, B. Thermal infrared and microwave, C. Ultraviolet ray and gamma ray, D. Microwave and radio wave. ጥያቄው ምንድነው የሚለው ሜጀር ሪጅን ኦፍ ኢንትረስት ኦፍ ሳተላይት ሪሞት ሴንሲንግ። እንግዲህ ሳተላይቶች የተለያየ ባንድ አላቸው። ለምሳሌ ላንድ ሳት ሊሆን ይችላል፣ ሴንቲኔል ሊሆን ይችላል፣ ሞዲስ ሊሆን ይችላል። የተለያዩ ሳተላይት ኢሜጆች አሉ። ጠቅለል ባለ መልኩ ሳተላይት ኢሜጆች በሶስት ይከፈላሉ። አንደኛው ሃየር ሪዞሉሽን የሚባሉት ናቸው። በሴንቲሜትሪክ ደረጃ እስከ 0.5 ሴንቲሜትር ድረስ ያለውን ዲቴል የሚያሳዩ በግዢ የምናገኛቸው እንደ አይኮኖስኪው በርድ የሚባሉ የሳተላይት ኢሜጆች አሉ። ሁለተኛው ሚዲየም ሪዞሉሽን ብለን የምንጠራቸው በነፃ የምናገኛቸው በተለይ ከዩኤስጂኤስ ወይም ከዩናይትድ ስቴትስ ጂኦሎጂካል ሰርቬይ በነፃ የምናገኛቸው እስከ 10 ሴንቲሜትር ጥልቀት የሚያሳዩ ለምሳሌ ሴንቲኔል ሊሆን ይችላል፣ ላንድ ሳት ሊሆን ይችላል። የተለያዩ ኢሜጆች አሉ። ኮርስ ሪዞሉሽን ብለን የምንጠራው ደግሞ ልክ እንደ ሞዲስ አይነት ሞዲስ፣ ቴራ ሞዲስ እና ኮሞዲስ የሚባሉ አሉ። ስለዚህ የሳተላይት ኢሜጅ ሜይን ኢንትረስት ሜጀር ሪጅንስ ኦፍ ኢንትረስት የምንለው ቪዚብል ኤንድ ሪፍሌክተድ ኢንፍራሬድ። ቪዚብል የሚባሉት ብሉ፣ ግሪን፣ ሬድ፣ ኢንፍራሬድ። ይሄ ኢንፍራሬድ ደግሞ ሾርት ዌቭ እና ሎንግ ዌቭ፣ ሾርት ዌቭ ኢንፍራሬድ እና ሎንግ ዌቭ ኢንፍራሬድ ብለን ልንከፍለው እንችላለን። ስለዚህ መልሱ ኤ ይሆናል። ጥያቄ ቁጥር 122 one of the following is true about spectral reflectance signature። እያንዳንዱ መሬት ላይ ያለ ቁስ አካል የራሱ የሆነ spectral reflectance signature ከርቭ አለው። ስለዚህ ስለ spectral reflectance signature ትክክል የሆኑ የትኛው ነው? When solar radiation hit a target surface it may be transmitted, absorbed or reflected. Yes, ይሄ ይሆናል። ነገር ግን የስፔክትራል ሪፍሌክታንስ ከርቭ ባህሪ አይደለም። ከፀሐይ the incoming solar radiation from the sun penetrated atmosphere, some energy is absorbed by atmosphere, some is reflected back and some is scattered, and the remaining energy that is emanated from the sun towards the surface of the earth can be also transmitted, absorbed and reflected on the surface of the earth. B. Different materials reflectance and absorb differently at different wavelengths. ይህ ትክክል ነው። ይህ ስፔክትራል ሪፍሌክታንስ ሲግኒቸር የምንለው መሬት ላይ ያለ ማንኛውም ቁስ አካል የተለያየ የማንጸባረቅ የመምጠጥና ወደ ውስጡ የመውሰድ አቅም አለው የሚል ነው። ቢ ትክክል ነው። ኢን ፕሪንሲፕል በመርህ ደረጃ ማቴሪያልስ ካን ቢ አይደንቲፋይድ ፍሮም ኢትስ ስፔክትራል ሪፍሌክታንስ ሲግኒቸር። ይሄ ሊሆን አይችልም። D. Spectral resolution may not influence to distinguish spectrum of one material to those of other material. So the answer is B. Let's go to question number 123. Identify first application of remote sensing. ጥያቄው ምንድነው የሚለው የሪሞት ሴንሲንግ አፕሊኬሽንን በደን ሀብት ላይ ያለውን ጥቅም በተመለከተ ነው። አንድ ባንድ እናያቸው። ኤ Map of species of native and exotic forest trees. B. Map the effects of major diseases and adverse change in environmental conditions. C. Map geographic extent of forest. D. All of the above. የሪሞት ሴንሲንግ ቴክኖሎጂን በመጠቀም በኤግዞቲክ ፎረስት ስፒሺስ እና ኔቲቭ
ኔቲቭ ማለት በዛ አካባቢ የሚገኘውን ተፈጥሯዊ የሆነውን ደን ሀብት ስፒሺሶችን ወይም ዝርያዎችን በሪሞት ሴንሲንግ ቴክኖሎጂ መለየት ይቻላል። ቢ የእጽዋቶችን ጤንነት አይደንቲፋይ ማድረግ ይቻላል። ለምሳሌ በኤንዲቪአይ ወይም በተለያዩ ፕላንት ኢንዳስትሪስ በመጠቀም ሄልዚ የሆነውና አንሄልዚ የሆነውን ቬጂቴሽን አይደንቲፋይ ማድረግ ይቻላል። ሌላኛው ሲ ምንድነው የሚለው ማፕ ጂኦግራፊክ ኤክስተንት ኦፍ ፎረስት በአንድ አካባቢ ያለውን የደን ሽፋን ኤክስተንቱን አይደንቲፋይ ማድረግ ይቻላል። ስለዚህ እነዚህ በሙሉ የሪሞት ሴንሲንግ ጥቅም ናቸው። አማራጭ ዲ ኦል ይላል። ስለዚህ ኦል የሚለው መልስ ነው። Question number 124 identify wrong combination in the history of remote sensing ከሚከተሉት አማራጮች መካከል ስለ history of remote sensing remote sensing ማለት በነገራችን ላይ ከርቀት ሆኖ መረጃን ካፕቸር ማድረግ እንደማለት ነው። ስለዚህ wrong combination የሆነው in 1839 photography was ኢንቨንትድ ትክክል ነው። በ1839 የፎቶግራፍ ካሜራ ኢንቨንት የተደረገበት ነው። በ1962 ተርም ኦፍ ሪሞት ሴንሲንግ ፈርስት አፒርድ ያ ሲ ኢን 1972 ላውንች ኦፍ ላንድሳት 1 ይህም ትክክል ነው። የላንድሳት ፕሮዳክት በ1972 ነው ላውንች የተደረገው። ዲነን መልሱ ምን ነው የሚለው? Question number 125 one of the following is not true about remote sensing spatial data acquisition method ከሚከተሉት መካከል ስለ remote sensing data acquisition ወይም መረጃ መሰብሰብ መንገድ ትክክል ያልሆነው የትኛው ነው ይላል። A measurement and observation are made through the use of image data acquisition acquired by sensor. Energy source is the first requirement for remote sensing spatial data acquisition. Yes. Energy travel to the target and back to the sensor in vacuum space. The application is a final stage of remote sensing method. ስለዚህ ካሉት አማራጮች ትክክል ያልሆነው መልስ የሚሆነው energy travel to the target and back to a sensor in vacuum space ሳይሆን vacuum space አይደለም። በመካከል የተለያዩ ኦብስታክሎች አሉ። እነዚህን አልፎ የተወሰነው ኤነርጂ አብዞርብ ይደረጋል፣ የተወሰነው ሪፍሌክተድ ባክ ይደረጋል፣ የተወሰነው ደግሞ ትራንስሚት ይሆናል ማለት ነው። ስለዚህ መልሱ ሲ ነው። Question number 126 success in image interpretation vary with A the training and experience of interpreter ይህ ትክክል ነው። ኢሜጅ ኢንተርፕሬቴሽን ለመስራት የኢንተርፕሬት የሚያደርገው ሰው የስራ ልምድ ወይም ልምድ ወሳኝ ነው። ቢ the nature of object or phenomena being interpreted ይህም ትክክል ነው። ሲ the quality of image being utilized የኢሜጁ ኳሊቲም ይወስነዋል። ዲ knowledge of geographic region under study E all of the above the answer is all. ጥያቄ ቁጥር 127 one of the following mechanism of image interpretation refers to the ability of the interpreter to identify object or features at first glance. A spontaneous recognition. B logical inference. C spectral characteristics. D spatial characteristics. E association. The answer is A spontaneous recognition. 128 identify wrong combination in image interpretation element ያው ኢሜጅ ኢንተርፕሬት ለማድረግ የምንጠቀምባቸው የተለያዩ መንገዶች አሉ ኤሌመንትስ ኦፍ ኢሜጅ ኢንተርፕሬቴሽን የሚባሉ ስለዚህ refers to the relative brightness or color of an object. Hue distinguish objects based on their color. C texture refers to frequency of tonal change. D shape refers to the spatial arrangement of visibility distinct objects. So the answer is hue distinguish object based on their color የሚለው ትክክለኛ ምርጫ ነው ማለት ነው። ማለት ሮንግ የሆነ ኮምቢኔሽን ነው። ጥያቄ ቁጥር 129 identify wrong statement about sensor and image data characteristics. እንግዲህ ሴንሰር የሚባለው ፕላትፎርሙ ላይ የሚገጠም የኢነርጂ ሶርስን መሰረት በማድረግ ከመሬት ወይም ሪፍሌክተድ ባክ የሚሆኑ ኢነርጂዎችን ካፕቸር የሚያደርግ ነው። ስለዚህ ከሚከተሉት አማራጮች መካከል ትክክል ያልሆነው የቱ ነው የሚለውን አማራጭ እናያለን።
A. All photographs are image but not all images are photographs. Yes, ይሄ ትክክል ነው። ሁሉም ፎቶግራፎች ምስሎች ናቸው። ሁሉም ምስሎች ግን ፎቶግራፍ አይሆኑም፣ ምክንያቱም በእጅ የሚሳሉ ምስሎች ስላሉ። B. An image refers to any pictorial representation regardless of what wavelengths. ያ ይሄም ትክክል ነው። C. Photograph detects as well as recorded over a wavelength ranging between 0.3 to 0.9 nanometer. The quality of image maintained determined by temporal resolution. ይሄኛው ቴምፖራል ሪዞሉሽን ማለት ከሳተላይት ኢሜጅ ጋር ተያይዞ ሶስት አይነት ሪዞሉሽን አለ። አንደኛ ቴምፖራል ሪዞሉሽን፣ ሁለተኛ ስፓሻል ሪዞሉሽን፣ ሶስተኛ ራዲዮሜትሪክ ሪዞሉሽን የሚባል አለ። ስለዚህ ቴምፖራል ሪዞሉሽን ማለት ሪቪዚቲንግ ታይም ነው። ለምሳሌ ለአንድ ሰዓት የሚባለው ሳተላይት ኢሜጅ አንድን ቦታ ሪቪዚት ለማድረግ 16 ቀን ይፈጅበታል። ስለዚህ ቴምፖራል ማለት ከታይም ጋር የተያያዘ ነው። ሮንግ ስቴትመንቱ ዲ ነው። ጥያቄ ቁጥር 130 one of the following is not the characteristics of black body. black body ማለት ምን ማለት ነው የሚለው ጥቁር የሆነ ኦብጀክት ነው። black body በባህሪው ደግሞ ሁሉንም ኢነርጂ አብዞርብ የሚያደርግ ሪፍሌክታንስ የሌለው ማለት ነው። ስለዚህ ስለ black body ትክክል ያልሆነው A. It is a physical idea, perfect radiator and perfect absorber. Yes. All incident radiation is completely absorbed. ከኢነርጂ ሶርሱ የሚመጣው ሁሉም ኢነርጂ አብዞርብ ይደረጋል። C. At all wavelengths and in all direction maximum possible emission occur. Yes. None. The answer is E. This is all about today's video. If you have any comment, let me know. Please don't hesitate to subscribe my YouTube channel and invite for your friends. If you have any question related to map reading, GIS, remote sensing, please welcome. And if you have any question that is to address, let me know and we will discuss further on the issue. Have a nice day.